ጠቅላይ ሚኒስትር አብይ አህመድ ከጣሊያን ጠቅላይ ሚኒስተር ጆርጆ ሜሎኒ ና ከሶማሌው ፕሬዚዳንት ሐሰን ሼክ መሐመድ ጋር ተወያይተዋል ውይይቱን የተከታተሉት በጠቅላይ ሚኒስትር ጽፈት ቤት የፕሬስ ሴክሬታሪያት ኃላፊ ቢላኔ ስዩም እንዳሉት መሪዎቹ ከሶስት ዮሽ በተጨማሪ በባለ ብዙ ወገን ዲፕሎማሲ ላይ ያላቸውን አጋርነት በማጠናከር ረገድ ፍሬያ ማዊት አድርገዋል ብለዋል ጠቅላይ ሚኒስተር ዶክተር አብይ አህመድ የሀገራቱ ግንኙነት ይበልጥ እንዲጠናከር ኢትዮጵያ በቁርጠኝነት እንደምትሰራ መግለጻቸውን ነው የጠቀሙት ፍሬ ሀሳቦችን ይዞ ነበር ይሄ ስብሰባ የተካሄደው አንደኛው ፍሬ ሀሳብ በሶስቱ ሀገራት ያለውን ግንኙነት በአለም አቀፍ መድረኮች ላይ የማጠናከር አላማ አለው ማለት ነው በተለያዩ አይነት እንደዚህ የአለም አቀፍ መድረኮች ላይ ያላቸውን አንድ አይነት ኢንትረስቶችንም እዛ ላይ አብረው ኤክስፕሬስ ለማድረግ ና አብረው ወደ አለም አቀፍ ማህበረሰቡ ለማቅረብ እዛ ላይ የመግባባት መግባባት ላይ ደርሰዋል ማለት ነው በተጨማሪም በተለይ በኢትዮጵያ ና ሶማሊያ መካከል ያለው የኢኮኖሚና መሰረተ ልማት ስስር ይበልጥ መጠናከር በሚቻልባቸው ጉዳዮች ላይ መምከራቸውን የገለጹት ኢትዮጵያ ና ሶማሊያ በተለይ በመንገድ መሰረተ ልማት ለመተሳሰር በሚያደርጉት ጥረት ላይ ጣሊያን አጋር እንደምትሆን ጠቅላይ ሚኒስተር ጆርጂዮ ሜሎኒ መግለጻቸውን አስታውሷል ይህ ተግባራዊ በሚሆንበት ጉዳይ ላይ ቀጣይ ውይይቶች እንደሚኖሩም እንዲሁ ሁለተኛው ዋናው የተነጋገሩበት ጉዳይ ደግሞ ያው በሁለቱ ሀገር ያለው ትስስር የበለጠ ደግሞ ለቀጠናው ማመርቂ ውጤት እንዲያመጣ በመሰረተ ልማት ላይ የጣሊያን አጋርነትን እዚህ ላይ መገለጫ ሆኗል ማለት ነው በተለይ በመሰረተ ልማት ግንባታ ላይ በመንገድ በሁለቱ ሀገራትን የሚያገናኝ የተጠናከረ መንገድ ለንግድም ለህዝብ ለህዝብ ግንኙነትም ብዙ ውጤት ስለሚያደርግ ብዙ ውጤትም ስለሚኖረው በዛ አኳያ ተነጋግረዋል ማለት ነው የጣሊያንም መንግስት እዚህ ላይ አጋርነቱንም ገልጿል በሚቀጥሉት ወራት ደግሞ ይህንን ለመፈጸምና ለመተግበር እንዴት መሆን አለበት የሚለውን የተለያዩ ቡድኖች እዚህ ላይ ይማከሩበታል ማለት ነው በሌላ በኩል የጣሊያን ኩባንያዎች በኢትዮጵያ ና ሶማሊያ በተለያዩ የኢንቨስትመንት መስኮች በሚሰማሩበት ጉዳዮች ላይ መሪዎቹ መምከራቸውን የተናገሩት የጣሊያን ኩባንያዎች በተለይ በኢትዮጵያ በግብርና በቱሪዝም ና ታዳሽ ኃይል ዘርፍ እንዲሰማሩ የጣሊያን መንግስት ድጋፍ እንደሚያደርግ ነው ጠቅላይ ሚኒስተር ጆርጂዮ ሜሎኒ የተናገሩት በሶማሊያ ያለው አንጻራዊ ሰላም ለኢንቨስትመንት ምቹ መሆኑ በሶስትዮሽ ውይይት መድረኩ ላይ መነሳቱን ጠቁመዋል የጣሊያን ኩባንያዎች በኢትዮጵያ ባሉ ምቹ ሁኔታዎች ኢንቨስት እንዲያደርጉ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግ ጠቅላይ ሚኒስተር ዶክተር አብይ አህመድ መናገራቸውን ገልጸዋል በሶስተኛና መጨረሻም የተወያዩበት የነበረው ደግሞ በየሀገራቱ የጣሊያን የግል ሴክተሩ መጥቶ ኢንቨስት የሚያደርግበትን መንገድ ላይም ተነጋግረዋል በተለይ በኢትዮጵያ በግብርና በቱሪዝም በታዳሽ ኃይል በሀይል አቅርቦት ላይም በጣም ብዙ የምታቀርባቸውና ብዙ ያልተነኩ ፖቴንሻሎችም ስላሉ እዛ ላይ የተለያዩ የጣሊያን ኩባንያዎች መጥተው መዋላ ነዋይ እንዲያፈሱ የጣሊያኗ ጠቅላይ ሚኒስቴርም ይህንን አበረታታለሁ ብለዋል እንዲሁም በሶማሊያ ደግሞ ያው ሶማሊያ ወደ ሰላምና መረጋጋትም እየሄደች ስለሆነ ያላቸውም የህዝብ መጓጓት እና መሻት ለልማት እሱንም በመንተረስ የተለያዩ ደግሞ ኤሪያዎች ላይ እዛው ላይ ኢንቨስት እንዲያደርጉ የጣሊያን ኩባንያዎችን እናበረታታለን የሚል ኢምፕሬሽን ሰጥተዋል ማለት ነው ይሄ ደግሞ በሚቀጥሉት ወራት ላይ ሶስቱ ሀገራት የተለያዩ ቡድኖች ተገናኝተው በምን መልኩ ነው የምንሄድበት የሚለውን ይነጋገሩበታል ማለት ነው የሰላም ስምምነቱን ተከትሎ የኢትዮጵያ ዲፕሎማሲ በልጥ እየተነቃቃ መሆኑንም በጠቅላይ ሚኒስትር ጽፈት ቤት የፕሬስ ሴክሬቴሪያት ኃላፊ ቢላኔ ስዩም ተናግረዋል